ሰላም ዩቲዩብ እንዴት ናችሁ? እንግዲህ ሃማስተር ኮምባት ሊስትድ ማች እንደሆነ ታውቃል ማለት በጣም የሚገርም ነው። ሊስት ማች እንደሚሆን ታውቃል። እንኳን ደስ አላችሁ ሃማስተር ኮምባት መስከረም 16 ማለትም ሴፕቴምበር 26 ላይ ሊስት ይደረጋል። እንኳን ደስ አላችሁ ለማለት ነው። ብዙቻችሁ ሃማስተር ኮምባት ስትጫወቱ የነበራችሁ ሰዎች እንግዲህ መጠናቀቂያው ደርሷል። ሃማስተር ኮምባት መስከረም 16 ያም ማለት ሴፕቴምበር 16 ሊስት ሊደረጋል ማለት ነው። በምን ኤክስቼንጆች ላይ ነው ሊስት የሚደረገው? ስንት ነው ዋጋው የሚለውን በዛሬ ቪዲዮ እናያለን ማለት ነው። እንግዲህ ሃማስተር ኮምባት ላይ ስትገቡ በባይናንስ እንደሚሆን አረጋግጧል። እንዲሁም ደግሞ ኮኔክት ቶን ዋሊት ማድረጋችሁን እንዳትረሱ። እንደምትመለከቱት ቶን ኮኔክት ማድረግ በኮኔክት ቶን ዋሊት ያላረጋችሁ ሰዎች ካላችሁ ቶሎ ብሏችሁ ዊዝድሮ ይላል። እንደምትመለከቱት ኮኔክት ቱ ዋሊት ማድረጋችሁን እንዳትረሱ። ሲቀጥል ደግሞ እንደምትመለከቱት ኤክስቼንጁ ላይ እዚች ጋር በባይናንስ በኦኬኤስ በክሪፕቶ በባይቢት በብሪንክ በኤችቴክስ እና በኩኮይን እንደ በጌትዌይ በሜክሲክ እና በቢትጌት ነው። ስለዚህ አንደኛ ምርጫ የሆነው ባይናንስ ነው። እንግዲህ በባይናንስ በኦኬኤክስ እና በተለያዩ እንትኖች ማድረግ ያስፈልጋል ማለት ነው። እነዚህን ሁሉ ቬሪፋይ ማድረግ ይጠበቅባቸዋል። ቬሪፋይ አደራረግ የምትፈልጉ ከሆነ ቀጣይ ቪዲዮ ላይ እንሰራላችኋለን። እንደምትመለከቱ በባይናንስ ላይ ይሆናል ማለት ነው። እንግዲህ እንደምትመለከቱት ሴፕቴምበር 26 ማለት መስከረም 16 ላይ ሃማስተር ሊስት ይደረጋል ማለት ነው። እንደምትመለከቱት ሴፕቴምበር 26 ሊስቲንግ ብለዋል ማለት ነው። በጣም አሪፍ ነው። ስለዚህ ሁላችሁም መስራታችሁን እንዳታቆሙ። የሃማስተር ዋጋ ስንት የሚለውን ደግሞ ቼክ እናደርጋለን። እንግዲህ እንደምትመለከቱት የሃማስተር ኮምባት 0.338643 ሆኗል ማለት ነው። የሃማስተር ኮምባት ዋጋ በዚህኛው ይሆናል ማለት ነው። እንግዲህ ማርኬት ካፕ ላይ ኮንዲክስ ላይ ያለው ዋጋ እንደምትመለከቱት ይሄ ነው። ሊስት ሲሆን ይጨምራል ወይ ሲቀንሳል ወይ በዚህ ዋጋ ነው የሚለውን ደግሞ ሊስት ሲሆን እናያለን። ስለዚህ ሃማስተር ኮምባት ላይ እንዲመሸጥ እንዳለባችሁ አሻሻጡን በሙሉ እስራኤል ቲዩብ ቴሌግራም ቻናላችን መቀላቀል እንዳትረሱ። የተለያዩ ስለ ዶክስ ላቫ ኮይን ስለ ኖት ኮይን እንሰራለን። እንዴት መሸጥ እንዳለባችሁ እንዴት መግዛት እንዳለባችሁ ስለምናስተም ይህንን እስራኤል ቲዩብ ቴሌግራም ቻናላችን ተከታተሉ። አሪፍ አሪፍ መረጃዎች ስለምንታገኙበት ማለት ነው። ፒስ